በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ባላችሁበት ስፍራ ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ ለማለት እወዳለሁ። እነዚህን ያለፉ 9 ቀናት በተለየ ሁኔታ ከጌታ ጋር ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ዛሬ ደግሞ 10ኛውን ቀን አብረን እንድንቆይና ከጌታ ቃል አብረን እንድንካፈል እድልና ጊዜ ስላገኘው እግዚአብሔርን በማመስገን ልጀምር እፈልጋለሁ። እንግዲህ እነዚህን 10 የጸሎት ቀናት ስንመለከታቸው የነበረው የእግዚአብሔርን መንፈስ መፈለግ በሚል ርዕስ ስር የተለያዩ ጉዳዮችን እያነሳን ነበር። የተለያዩ ሰዎች እያገለገሉን የነበረው ዛሬ ደግሞ 10ኛውና የመጨረሻውን ክፍል አብረን ስንመለከት በመንፈስ ቅዱስ መኖር ወይም ደግሞ መንፈስ ቅዱስ በእኛ ውስጥ መኖር ወይም እኛ በመንፈስ ቅዱስ ውስጥ መኖር የምለውን አብረን የምንመለከት ይሆናል። ለዛሬ የተሰጠን መግቢያ ጥቅስ ስንመለከት ዮሐንስ ምዕራፍ 14 ላይ ይሆናል ማለት ነው። ዮሐንስ ምዕራፍ 14 ቁጥር 16 ላይ እንዲህ ይላል፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንድኖር ሌላ አጽናኝ ይሰጣችኋል ይላል። እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንድኖር ሌላ አጽናኝ ይሰጣችኋል። ቁጥር 23 ላይም ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃልን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ብሎ ነው የምናገረው። እንጸልይ። የዘላለም አምላክ የሆንክ እግዚአብሔር እጅግ አድርገን እናመሰግናለን። አንተ ለዘላለም የምትኖር እኛ በትንሹ ልንጎዳ መጎዳት ብቻ ሳይሆን ከዚህ ዓለም ልናልፍ የምንችል ልንጠፋ የምንችል ትናንሽ ፍጥረታት በአንተ ውስጥ ሰውረህ ዓመታትን እያስቆጠርክ ለዛሬ ስላበቃህን ለዛሬ ስላደረስከን እጅግ አድርገን እናመሰግናለን። ይህንን አዲሱን ዓመት ደግሞ በተለየ መልኩ በጸሎት ካንተ ጋራ ጊዜ እንወስድ ዘንድ ይህንን አገልግሎት ስላዘጋጀህ እጅግ አድርገን እናመሰግናለን። እነዚህን ያለፉ 9 ቀናት በተለያዩ ተናጋሪዎች በየቀኑ ስትናገረን ስለነበረ እያመሰገንህ ዛሬም ደግሞ ቃልህን እንከፍታለንና የቃልህ ጸሐፊ የሆነው መንፈስ ቅዱስ ራሱ ቀርቦ እንዲተረጉምልን ራሱ ቀርቦ እንዲያስተምረን እንለምናለን። በጌታ በኢየሱስ ክርስቶስ ስም አሜን። አሁን ስለዚህ ቃል እግዚአብሔርን እናመሰግናለን። በመንፈስ መኖር ወይም ደግሞ መንፈስ ቅዱስ በእኛ መኖርን ስንመለከት እንግዲህ በዮሐንስ ምዕራፍ 14 ቁጥር 16 እና ቁጥር 23 ላይ እንደተመለከት ነው። ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ ካለ በኋላ ነው እኔም ደግሞ አብን እለምናለሁ ለዘላለም ከእናንተ ጋር እንድኖር ሌላ አጽናኝ ይሰጣችኋል ብሎ ነው የተናገረው። እና ብዙ ጊዜ ስለ መንፈስ ቅዱስ እናነሳለን። መንፈስ ቅዱስ የሚመጣው ለጉብኝት ይመስለናል፣ በተሳሳተ መልኩ እንረዳዋለን። ሲያስፈልገን ብቻ የሚመጣ ፕሮግራም ሲኖረን ብቻ የሚመጣ ኮንፈረንስ ሲኖረን ብቻ የሚመጣ ወይም ወደ ቤተ ክርስቲያን ስንሄድ ብቻ የሚመጣ ይመስለናል። ነገር ግን ጌታ ኢየሱስ ቃል የገባው የሚሰጠን መንፈስ ቅዱስ ወደ እኛ የሚመጣው መንፈስ ቅዱስ ለዘላለም ለዘላለም ከእኛ ጋር እንዲኖር ነው የሚመጣው። ቁጥር 23ም እንዳለው ጨምሮ ነው ይህን ደግሞ የተናገረው፣ የሚወደኝ ቢኖር ቃሌን ይጠብቃል ካለ በኋላ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ያለው እና በዚህ መንፈስ ቅዱስ ጌታ ኢየሱስ እንደዚሁም እግዚአብሔር አብ ሶስቱም ስላሴዎች ወደ እኛ በሚመጡበት ጊዜ ለዘላለም በእኛ ውስጥ ለመኖርና እኛን መኖሪያ ለማድረግ ወደ እኛ ይመጣሉ። ለዛ ነው
በተደጋጋሚ መጽሐፍ ቅዱሳችን ስናገረን እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ብሎ የምናገረው ለዛ ነው። መንፈስ ቅዱስ በእናንተ ውስጥ ይኖራል፣ ያኔ በመንፈስ ቅዱስ ትኖራላችሁ ብሎ ነው የሚነግረን። እና ይህንን ቃል ነው ማለት ነው አብረን የምንመለከተው። ይህንን ሳነሳ አንዳንድ ሰዎች ሊያነሱ የሚችሉትን ጥያቄዎች አሰብኩኝና መንፈስ ቅዱስ መኖሩንም የማያውቅ ብዙ ሰው እንዳለና ወይም ደግሞ መኖሩን የሚጠራጠር ክርስቲያንም ሆኖ በስላሴ የሚያምንም ሆኖ ነገር ግን መንፈስ ቅዱስ መኖሩን ራሱ የሚጠራጠር ቁጥሩ ስንት ይሆናል ብዬ አሰብኩኝ። አንዳንዶቹ እግዚአብሔር ስለመኖሩም ጥያቄ አላቸው እና አንድ ጊዜ ምናልባት ከሁለት ሶስት ዓመት በፊት ሁለት ዓመት በፊት መሰለኝ ይህንን ኮሜዲ አየሁ። እንግሊዝኛ ኮሜዲ ስመለከት አንድ ፕሮፌሰር ሁለት ልጆችን ይጠይቃል። ዘንድሮ እናንተ የወርቅ ሽልማት አገኛችሁ አይደል ብሎ ሲጠይቃቸው፣ አዎ የወርቅ ሽልማት አገኘን ስል በጣም ደስ ይላል ብሎ ካበረታታቸው በኋላ እነሱ ሲመልሱ፣ እግዚአብሔር እኮ ነው የእኛ እግዚአብሔር ይህንን ነገር መልካም አደረገልን ብሎ ሲናገሩ፣ የትኛው እግዚአብሔር ብሎ ጠየቃቸው። የእኛ እግዚአብሔር ነዋ ብሎ መለሱ። የት አለ የእናንተ እግዚአብሔር ብሎ በቁጣ ስጠይቃቸው፣ በሰማይ ይኖራል ብሎ መለሱ። እዛ እግዚአብሔርን ማየት ትችላላችሁ ብሎ ሲጠይቅ፣ አንችልም አሉ። መንካት መዳሰስ ትችላላችሁ ብሎ ሲጠይቅ፣ አንችልም አሉ እያዘኑ። እኮ እንደዚህ ከሆነ እግዚአብሔር የለም አለ። እንዴ ደንግጦ እንዴት እንደዚህ ትላለህ ስሉ፣ አዎ ሳይንስ ይህንን አረጋግጧል። ምክንያቱም ማንኛውም ነገር የማይታይና የማይዳሰስ ከሆነ እንደሌለ ይቆጠራል ብሎ ሳይንስ ስላረጋገጠ እግዚአብሔር የለም አለ። ልጆቹ ደነገጡ። ከዛ በኋላ ልከራከሩ ሲፈልጉ፣ እናንተ አልተማራችሁም፣ እኔ ግን ፕሮፌሰር ነኝ፣ የዩኒቨርሲቲ መምህር ነኝ፣ የተማርኩ የተመራመርኩ ነኝ ብሎ ወደ መኪናው ሊገባ ስል ትንሿ ልጅ ጠየቀችው። ፕሮፌሰር ብላ ስትጠይቀው፣ አቤት አለ። አንተ እግዚአብሔር አለመኖሩን እንዴት ነው ያወቅከው ብላ ጠየቀችው። አይ በኮመን ሴንስ ነው ያወቅኩኝ፣ በሴንስ ነው ያወቅኩኝ አለ። ከዛ በኋላ የት አለ የአንተ ኮመን ሴንስ ብላ ስትጠይቀው፣ እዚህ አእምሮዬ ውስጥ ነው ያለው፣ ጭንቅላቴ ውስጥ ነው ያለው ብሎ ሲመልስ፣ ሴንስን መንካት ትችላለህ ብላ ጠየቀችው። አልችልም። ማየትስ ትችላለህ? አትችልም። አልችልም አለ። ከዛ በኋላ ሴንስ የሚባል ነገር የለም አለችው። እንዴት ብሎ ስናገር ሲጠይቃት፣ ሳይንስ አረጋግጠዋል አላልክም? ማንኛውም ነገር ማየት የማይቻልና መንካት የማይቻል ከሆነ እንደሌለ ይቆጠራል። ስለዚህ ያንተም ሴንስ የለም፣ ያንተም ኮመን ሴንስ የምትለው የለም ብላ ሄደች። እና ፕሮፌሰሩ ደነገጠ። ወገኖቼ ዛሬም እንደዛ አወቅን ተማርን የሚሉ ሰዎች እግዚአብሔር አለመኖሩን ሊያረጋግጡልን ይፈልጋሉ። ነገር ግን እግዚአብሔር አለመኖሩን የሚያረጋግጡልን ግን ራሳቸው ባመኑት ነገር እንጂ እነሱም በሚጨብጡት ወይም ደግሞ በሚዳስሱት ነገር እንዳልሆነ ከዚህ እንማራለን። መንፈስ ቅዱስንም በተመለከተ እነዚሁ ብዙ ሰዎች ጥያቄ ሊኖራቸው ይችላል። መንፈስ ቅዱስ ስለመኖሩ ራሱ በአንድ ወቅት ደቀ መዛሙርት እንደዛ ስጠይቁ ነበር። እናንተ የተጠመቃችሁበት ጊዜ መንፈስ ቅዱስን ተቀበላችሁ ወይ ብሎ ተብሎ ሲጠየቁ፣ እንኳንስ መንፈስ ቅዱስን መቀበል መኖሩንም አልሰማንም ያሉ ነበሩ። እና ወገኖቼ ስለዚህ መንፈስ ቅዱስን መፈለግ ብለን ስንል ወይም ደግሞ በመንፈስ ቅዱስ መኖር ወይም መንፈስ ቅዱስ በእኛ መኖር ብለን ስንጠይቅ ስናነሳ መኖሩን የምንጠራጠር ሰዎች ልንኖር እንችላለን። ከዚህ ከተዘጋጀው ጽሑፍ ባነበብኩት ጊዜ የተሰጠውን ምስክርነት ስመለከት አንድ ሰው ከራሻ ሀገር የመጣችን እህት የማታምን ስለነበረች ለማናገር ፈልጎ በራሻ ለምንድን ነው ሰዎች ክርስቲያን መሆን ያልቻሉት ብሎ ሲጠይቅ፣ አይ ለምን አንቺ ክርስቲያን አልሆንሽም ብለህ ብትጠይቀኝ አይሻልም ወይ አለችው።
ከዛ እሺ ለምንድን ነው አንቺ ክርስቲያን ያልሆንሽው ብሎ ሲጠይቃት፣ አይ እግዚአብሔር ስለመኖሩ ማስረጃ ስለሌለኝ ነው ብላ መለሰችለት ይላል። ከዛ በኋላ ጠየቀችው፣ አንተስ ለምንድን ነው ክርስቲያን የሆንከው ብላ ስትጠይቀው፣ እኔማ ክርስቲያን የሆንኩት እግዚአብሔር ስለመኖሩ ብዙ ማረጋገጫዎች ስላሉኝ ነው ብሎ ይመልስላታል። ምንድናቸው ማረጋገጫዎች ብላ ስትጠይቀው፣ ለእኔ እግዚአብሔር ብዙ ነገሮችን አድርጎልኛል፣ ስለዚህ እኔው ራሴና ሕይወቴ ሕያው ምስክር ነው እግዚአብሔር ስለመኖሩ ብሎ ከመለሰላት በኋላ ፈቃደኛ ከሆንሽ ለሰላሳ ቀን የዮሐንስ ወንጌልን አንብቢና ለመጸለይ ሞክሪ፣ ከዛ በኋላ እግዚአብሔር ስለመኖሩ ማረጋገጫ ታገኛለሽ ብሎ ይላታል። ያንም በምልበት ጊዜ እሷም እሺ ብላ ተስማማችና በየቀኑ መጽሐፍ ቅዱስን ማንበቧን ትቀጥላለች። ከዛ በኋላ ከሁለት ሳምንት በኋላ ይጠይቃታል አግኝቶ፣ እንዴት ነው ንባቡ ብሎ ሲጠይቅ፣ አይ አሁን ገና ሁለተኛ ሳምንቴ ነው፣ ለወደፊት ምን እንደሚሆን አላቅም፣ ነገር ግን እስከ ዛሬ ድረስ ባየሁት መንገድ ከሆነ እንደ ከዚህ በፊቱ እግዚአብሔር የለም ብዬ አፌን ሞልቼ የምናገር አይመስለኝም አለች። ወገኖቼ የእግዚአብሔርን ቃል በንጹህ አእምሮ ማንበብ ከቻልን እና መጸለይ ከቻልን እግዚአብሔር ስለመኖሩ እጅግ በጣም የበዙ ምስክሮች ወይም ማረጋገጫዎች እንዳሉ እንመለከታለን። ስለዚህ ዛሬ በመንፈስ ቅዱስ መኖርን ወይም መንፈስ ቅዱስ በእኛ ውስጥ መኖርን በምናይበት ጊዜ እንዴት ነው ልንል እንችላለን። እንዴት ነው መንፈስ ቅዱስ በእኔ ውስጥ የምኖረው? እንዴት ነው እኔ በመንፈስ ቅዱስ መኖር የሚችለው ብለን ስንል ሶስት ዋና ዋና ጉዳዮችን ዛሬ አብረን እንመለከታለን። የመጀመሪያው መንፈስ ቅዱስ በእኛ እንድኖር ከፈለግን ወይም እግዚአብሔር በእኛ እንድኖር ከፈለግን ልናደርግ የሚገባ የመጀመሪያው ተግባር መጽሐፍ ቅዱሳችንን ወይም የእግዚአብሔርን ቃል ልናጠና ይገባናል። የእግዚአብሔርን ቃል ልናጠና ይገባናል። ምክንያቱም የእግዚአብሔር ቃል ስንመለከት በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስንመለከት ይሄ ቃል የተባለው ራሱ ክርስቶስ ኢየሱስ እንደሆነ ይነግረናል። ቃልም ሥጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን ብሎ ነው የምናገረው። ስለዚህ ምንድን ነው አለ? ቃል ሥጋ ሆነ ይላል። ይህ የእግዚአብሔር ቃልን በምናነብበት ጊዜ ማንን እናነባለን ማለት ነው? ክርስቶስ ኢየሱስን እናነባለን። ክርስቶስ ኢየሱስን እንማራለን። ከእሱ ጋር ጊዜ እንወስዳለን ማለት ነው። በሌላ በኩል ስለ መንፈስ ቅዱስ ነውና የምናወራው፣ መጽሐፍ ቅዱስን በምናነብበት ጊዜ ከመንፈስ ቅዱስ ጋር እንነጋገራለን። ምክንያቱም መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ አማካይነት ስለሆነ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ እንደምናገረው ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ብሎ ይለናል። በምን ተመርተው? በመንፈስ ቅዱስ ተነድተው ተናገሩ እንጂ በራሳቸው ፈቃድ አይደለም። ስለዚህ መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ ስለሆነ መጽሐፍ ቅዱስን በየቀኑ በምናነብበት ጊዜ ከመንፈስ ቅዱስ ጋር እያወራን ከመንፈስ ቅዱስ ጋር እየተነጋገርን መንፈስ ቅዱስን እየሰማን እንገኛለን ማለት ነው። ምክንያቱም መጽሐፍ ቅዱስ የመንፈስ ቅዱስ ውጤት ስለሆነ ጸሐፊው መንፈስ ቅዱስ ስለሆነ የጸሐፊውን ሐሳብ እናነባለን። የጸሐፊውን የሚሰጠንን ትምህርት ሊያስተላልፍልን የፈለገው መልእክት ከዛ የምንመለከት ይሆናል ማለት ነው። ሁለተኛው በየቀኑ ማንበብ ብቻ ሳይሆን ከማንበባችንም በፊት ሆነ ከማንበባችንም በኋላ
የሚያስፈልገን ከመንፈስ ቅዱስ ጋር ለመቆየት መንፈስ ቅዱስ በእኛ ውስጥ እንድኖር ከፈለገን እኛም በመንፈስ ቅዱስ እንድንኖር ከፈለገን በጸሎት ጊዜ ልናሳልፍ ያስፈልጋል። ለማንበብ እንድንችል መጸለይ ይኖርብናል። ስናነብ ደግሞ ማስተዋል እንድንችል እና መረዳት እንድንችል እንደገና ልንጸልይ ያስፈልጋል። ጸሎትን በምንጸልይበት ጊዜ ሲጀምር ስለ ሕይወታችን ብቻ ሳይሆን፣ ስለሚደረግልን ነገር ብቻ ሳይሆን፣ ስለጎደለብን ቁሳዊ ነገር ብቻ ሳይሆን፣ ወይም ደግሞ ስለ ስጋ ፍላጎታችን ብቻ ሳይሆን ልንጸልይ የሚገባው ስለ መንፈስ ቅዱስ ልንጸልይ ያስፈልገናል። ምክንያቱም እያየን ያለነው በመንፈስ ስለመኖር ነው። መጀመሪያ ላይ እንዳየነው ይህ የሚሰጠን መንፈስ ቅዱስ ለዘላለም ከኛ ጋር እንድኖር ነው እና ይህ መንፈስ ቅዱስ ተሰጥቶን ከኛ ጋር ለዘላለም እንዲኖር በጸሎት ልንጠይቅ ያስፈልጋል። ስንጠይቅ ደግሞ እግዚአብሔር ይሰጠናል። ክብር ለእግዚአብሔር ይሁን። ሉቃስ ምዕራፍ 11 ላይ ሄደን ስንመለከት ሉቃስ 11 ቁጥር 11 ላይ ስለዚህ ነገር ይነግረናል። ከጠየቅነው ይህንን ልናገኝ እንደምንችል ሉቃስ 11 11 እስከ 13 አባት ከሆናችሁ ከእናንተ ከማናችሁም ልጁ እንጀራ ብለምነው እርሱም ድንጋይ ይሰጠዋልን? አሳ ደግሞ ብለምነው በአሳ ፈንታ እባብ ይሰጠዋልን? ወይስ እንቁላል ብለምነው ግንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ብሎ ይናገራል። ስለዚህ ለሚለምኑት መንፈስ ቅዱስን ለመቀበል ለሚለምኑት አብልጦ ይሰጣቸዋል። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስን ለማግኘትና ከመንፈስ ቅዱስ ጋር ለመኖር ወይም መንፈስ ቅዱስ እኛን መኖሪያ አድርጎ ለዘላለም ከኛ ጋር ይኖር ዘንድ በጸሎት ጠይቀን ልንቀበል ያስፈልጋል። ወገኖቼ ይሄ እንደ አጋጣሚ የሚመጣ አይደለም። መንፈስ ቅዱስን መቀበልና መንፈስ ቅዱስን ማግኘት ከመንፈስ ቅዱስ ጋር መኖር መስዋዕትነትን ይፈልጋል፣ ማሰብን ይፈልጋል፣ ራስን መስጠትን ይፈልጋል፣ ጊዜ መስጠትን ይፈልጋል። መፈለጋችንን በእርግጥ መንፈስ ቅዱስ እንደሚያስፈልገን እርግጠኞች ሆነን ልንጠይቅ ያስፈልገናል። ጊዜ ሰጥቶ የሚጸልዩ እና የሚጠይቁ ብቻ ናቸው ሊያገኙ የሚችሉት። ስለዚህ ቃሉን በማንበብ ከመንፈስ ቅዱስ ጋር እንኖራለን፣ በመጸለይ ከመንፈስ ቅዱስ ጋር እንኖራለን። ይህንን ልንረሳ አይገባም። ሮሜ ምዕራፍ 8 ቁጥር 26 ላይም ስናገር ሮሜ 8 26 ላይ እንዲህ ይላል። ሮሜ 8 26ን አብረን እናነባለን። 8 26 እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል። እኛ መንፈስ ቅዱስን ለመቀበል እና መንፈስ ቅዱስ በእኛ ውስጥ እንዲኖር በጸሎት በምንጠይቅበት ጊዜ ምንም የበረታን ብንመስልም ደካሞች ስለሆንን ያ የሚሰጠን መንፈስ ቅዱስ ምን ያደርጋል? እኛ በደከምንበት ሰዓት እንኳ በማይናገር መቃተት ሆኖ ይጸልይልናል፣ ይማልድልናል ብለው ይናገራል። ለዚህ እግዚአብሔርን እናመሰግናለን። ለዚህ ነው ጸሎት በጣም አስፈላጊ የሚሆነው። ያለ ጸሎት መንፈስ ቅዱስ የለም፣ ያለ መንፈስ ቅዱስ ጸሎት የለም። ምናልባት ጸሎት ብለን ልንጸልይ እንችላለን፣ ነገር ግን የሚሰማ ተቀባይነት ያለው ጸሎት በመንፈስ ሆነን ስንጸልይ እና ስንጸልይ የምንቀበለው መንፈስ ቅዱስ ሲኖር ብቻ ነው። ሳንጸልይ መንፈስ ቅዱስን መጠበቅ የለብንም። መንፈስ ቅዱስ በዘፈቀደ አይመጣም። መንፈስ ቅዱስ ሎተሪ አይደለም፣ በሎተሪ እጣ የሚወጣ አይደለም። መንፈስ ቅዱስን በመጠየቅ የምናገኘው ነው። አልጠየቃችሁምና አላገኛችሁም ብሎ ነው የምናገረው መጽሐፍ ቅዱሳችን።
አልጠየቃችሁምና አላገኛችሁ። ስለዚህ ቃሉን በማንበብ እናገኛለን፣ በመጸለይ እናገኛለን። በእሱ እንድንኖር እሱም በእኛ እንድኖር ልናደርግ የምንችለው በእነዚህ በሁለቱ ወሳኝ መንገዶች እንደሆነ ይነግረናል። ነገር ግን እነዚህ ሁለቱ ወሳኝ የሆኑ እንጂ በቂ አይደሉም። ሶስተኛው ከዋና ነጥቦቹ አስፈላጊ ከሆኑት ሶስተኛው ደግሞ ምንድን ነው ካላችሁ፣ በመታዘዝ እናገኛለን። በመታዘዝ መንፈስ ቅዱስ በእኛ እንድኖር እኛም በመንፈስ ቅዱስ እንድንኖር ያደርገናል። ሰሚዎች ብቻ መሆናችንን አይፈልግም። መጽሐፍ ቅዱስ አንባቢዎች ብቻ ወይም የመጽሐፍ ቅዱስ አዋቂዎች መሆናችን ብቻ በራሱ በቂ አይደለም። የጸሎት ሰዎች መሆናችን ብቻ በራሱ በቂ አይደለም። በጣም አስፈላጊዎች ናቸው፣ ነገር ግን በቂ አይደሉም። ያነበብነውን፣ ያወቅነውን፣ የጸለነውን፣ ቃል የገባነውንና ቃል የተገባንን በማመን በእምነት ደግሞ የምንታዘዝ ልጆች ልንሆን ያስፈልገናል። ያን ነው መንፈስ ቅዱስ በእኛ የምኖረው እኛም በመንፈስ ቅዱስ የምንኖረው። የሶስተኛውን ነጥብ ልንረሳው ልንዘነጋው አይገባም። ይህንን በተመለከተ ዮሐንስ ምዕራፍ 14 ቁጥር 23 ላይ ዮሐንስ 14 23 ላይ እንዲህ ይለናል። ዮሐንስ 14 23 አነበዋለሁ፣ ቅድም እንዳነበብኩኝ ማለት ነው። ኢየሱስም መለሰ አለም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ያለው። ምን የሚያደርግ የሚወደኝ ቢኖር ቃሌን ይጠብቃል። ቃሌን ስለሚጠብቅ እኛ ደግሞ ምን እናደርገዋለን? እኛም እንወደዋለን፣ ወደ እሱም እንመጣለን፣ መኖሪያም በእርሱ ዘንድ እናደርጋለን። ስለዚህ መንፈስ ቅዱስ ወደ ማን ነው የሚመጣው? እግዚአብሔር አብ፣ ኢየሱስ ክርስቶስ መኖሪያ ለማድረግ የሚመጡት ወደሚሰሙ ብቻ ሳይሆን፣ ወደሚጸልዩ ብቻ ሳይሆን፣ ወደሚታዘዙ ሰዎች ልብ ነው የሚመጣው። ስለዚህ መጸለይ፣ ቃሉን ማንበብና መታዘዝ በጣም አስፈላጊና ወሳኝ የሆኑ ነገሮች ናቸው። ብዙ ጊዜ መንፈስ ቅዱስ ለማን ይሰጣል የሚለው ጥያቄ ብዙዎችን ያወዛግባል። ነገር ግን መጽሐፍ ቅዱሳችን ግልጽ ነው። ሐዋርያት ሥራ ምዕራፍ 5 ቁጥር 32 ላይ ሐዋርያት ሥራ 5 32 ላይ እንዲህ ይለናል፣ ለማን እንደምትሰጥ ስናገር እኛም ለዚህ ነገር ምስክሮች ነን ካለ በኋላ ደግሞም እግዚአብሔር ለምታዘዙት የሰጠው መንፈስ ቅዱስ ምስክር ነው ይላል። እግዚአብሔር ይመስገን። እኛ ለዚህ ነገር ምስክሮች ነን፣ ደግሞም እግዚአብሔር ለምታዘዙት የሰጠው መንፈስ ቅዱስም ምስክር ነው። ስለዚህ መንፈስ ቅዱስ ለማን ነው የሚሰጠው? ለሚታዘዙት ይሰጣል። መንፈስ ቅዱስ ለሚታዘዙት ይሰጣል። መንፈስ ቅዱስ ለሚታዘዙት ይሰጣል እንጂ ለመታዘዝ ፈቃደኛ ላልሆኑ ልቦች የሚሰጥ አይደለም። ምናልባት ለማይታዘዙ ብሰጥ በሕዝቅኤል መጽሐፍ ላይ እንደምናገረው ለማይታዘዙት መንፈስ ቅዱስ ብሰጥ ባለመታዘዛቸው ጸንቶ እንዲቀጥሉ ሳይሆን ካለመታዘዝ ወደ መታዘዝ እንዲመጡ። ለዛ ነው የድንጋይን ልብ የሚያወጣና የስጋን ልብ የሚሰጠው። ከዛ በኋላ በቃሌ እንድትሄዱ አደርጋችኋለሁ ብሎ ነው የምናገረው። ስለዚህ መንፈስ ቅዱስ ለማን ነው የሚሰጠው? ከማን ጋር ነው የምንኖረው? ከሚታዘዙት ጋር ይኖራል። ከሚታዘዙት ጋር ይኖራል እንጂ ለመታዘዝ ፈቃደኛ ላልሆኑ፣ እንደፈለገ መኖር ለሚፈልጉ፣ ስጋቸውን እያስደሰቱ መኖርና መቀጠልን ለሚፈልጉ ሰዎች መንፈስ ቅዱስ የሚሰጥ አይደለም። ስለዚህ በመንፈስ ቅዱስ መሞላት ከፈለግን፣ በተሞላን መንፈስ ቅዱስ ደግሞ መኖር ከፈለግን እና መንፈስ ቅዱስ በእኛ ማደሩን በእኛ ለዘላለም እንዲኖር እኛ ማደሪያ አድርጎ በእኛ እንዲኖር ከፈለግን ቃሉን ማንበብ መጸለይና በቃሉ ደግሞ መኖር ለቃሉ መታዘዝ ይኖርብናል። በዛ መልኩ መንፈስ ቅዱስ በእኛ ያድራል፣ በእኛ ይኖራል፣ ለዘላለምም ከመንፈስ ቅዱስ
ጋራ እንኖራለን ማለት ነው። ስለዚህ ይህንን ማስተዋልና መተግበር እንድንችል እግዚአብሔር ይርዳን እያልኩኝ ለዛሬ በዚህ ርዕስ ልንጸልይ የሚገባው ጸሎት ከእኔ ጋራ እንድትጸልዩ እጠይቃችኋለሁ። እንዲህ ብለን እንጸልያለን። ውድ የሰማይ አባት ሆይ፣ ከአንተ ጋር ጊዜ ማሳለፍ ያስደስተኝ ዘንድ ለቃልህ ረሃብን በውስጤ ፍጠርልኝ። መጽሐፍ ቅዱስን በማነብበት ጊዜ ያንተን ባህሪና ለሕይወቴ ስለ ፈቃድህ ግልጽ የሆነ ግንዛቤን አንተ ስጠኝ። ኢየሱስ ሆይ፣ እባክህን መንፈስ ቅዱስን ወደ ሕይወቴ ላክ። እንደዚሁም ደግሞ የጸሎት ሰው አድርገኝ። አእምሮዬና ልቤ ከእግዚአብሔር ፈቃድ ጋር የሚጣጣም ይሁን። ለትእዛዝህ እና ለመላ ቃልህ በታዛዥነት እንዲሄድ አድርገኝ። ጌታ ሆይ፣ ሙሉ ለሙሉ ውሰደኝ። ሙሉ በሙሉ ውሰደኝ፣ ተረከበኝ ብለን እንድንጸልይ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።